ሰላም ሰላም፣ እንዴት ናችሁልኝ? ውዴ ቻናል ቤተሰቦች ሰላም ናችሁ? በያላችሁበት ሰላማችሁ ይብዛ። ለመጀመሪያም ጊዜ ወደዚህ ቻናል የመጣችሁ እንኳን ደህና መጣችሁ እያልኩኝ ዛሬ ደግሞ ቆንጆ የሆነ ለሩዝ ማባያ የሚሆን ስልስና ሩዝ በአትክልት ይዤ መጥቻለሁ። ትወዱታላችሁ። ያው ከእንጀራ ወጣ ብለን አንዳንዴ ከእንጀራ ውጭ ቤት ውስጥ ልንሰራው የምንችለው በጣም የሚጣፍጥ ምግብ ነው። ወደ አሰራሩ እንሄዳለን። ከሶሱ ነው የምጀምረው። የፎሶሊያ ሶስ ነው የምሰራው። ዘይትን ጨምርና ሽንኩርት ጨምራለሁ። ከዛ ፎሶሊያ እንደዚህ ቀነጣጥሸው በትንንሹ ትንሽ አነስ አነስ አድርጌ ቀነጣጥሸዋለሁኝ። በዚህ መንገድ እና አጥቤው አጽድቼው ከሽንኩርቱ ጋር እንዲጠበስ አድርገዋለሁ። ከዛ ነጭ ሽንኩርት ነው 2 ራስ ነጭ ሽንኩርት የጨመርኩት። ያው እዚህ ያላችሁ የምጠቀመው እኔ ከብዛት ወይ ከአዝዳ ወይ ከሊድል ነው የሚሆነው እና ፍሪጅ ውስጥ አለ። ፍሮዝን ውስጥ ያለው ሳይሆን ፍሪጅ ውስጥ ያለውን ነው የምጠቀመው እኔ። ከዛ ያው ቀንጥሰን እናዘጋጀዋለን በዚህ መንገድ እና ጠብሰዋለሁ። ከሽንኩርቱ ጋር ቶሎ ስለማይበስል በደንብ ጠብሰዋለሁ። ከዛ ማቂያ ድልህ እጠቀማለሁ። የቲማቲም ቶሜቶ ፒሬ እጠቀማለሁ። ይሄንን ነው ለዛሬ ያለኝ እና ይሄን የተጠቀምኩት አንድ የሾርባ ማንኪያ ነው የጨመርኩት። ከዛ አብሬ ደግሞ እንዲጠበስ አድርጓለሁ። ያው ቀይ ስልስ ስለሆነ እንዲያቀላልኝ ነው የጨመርኩት። ያጣፍጠዋል፣ ቆንጆም ነው ደግሞ። ከዛ ይሄን እየጠበስኩኝ ከጎኑ ለሩዙ የሚሆን አትክልት አለኝ ደግሞ እነሱን እናዘጋጃለን። ፈጠን ያለ አትክልት ነው ቶሎ የሚደርሱት። ቃሪያዎቹን ነው የከለሮቹን ቃሪያ ነው የምጠቀመው። ሶስቱንም ከለሮች እንደዚህ በደቃቁ አድርጌ ከትፍ ያዘጋጃለሁ። ከዛ ፎሶሊያውን ስመለስ ያው እንደዚህ ተጠብሷል። አሁን ደግሞ ቲማቲም ጨምራለሁ። ፍሬሽ ቲማቲም 2 ራስ ቲማቲም ነው የጨመርኩት። ከዛ ጨው 1 የሻይ ማንኪያ ጨው የአረቦች ምግብ ነው ይሄ። በእርግጥ ፎሶሊያ ይባላል፣ በሊባኒስ ፎሶሊያ ሉቢ ፎሶሊያ ነው የሚባለው። ባልሳሳት ረዥም ጊዜ ስለሆነ ጠፍቶኛል፣ ግን በጣም ነው የምወደው። ብዙ ጊዜ ራይስ ስሰራ ከቤት የማይጠፋ የፎሶሊያ አሰራር ነው እና ያው የማታውቁት ወይ ሞክራችሁ የማታውቁ ካላችሁ ሞክሩት ብዬ ነው ይዤ የመጣሁት። ካሮት ፈቅፍቅ ያለው በዚህ መንገድ እና የከለሮቹን ቃሪያም አዘጋጅቻለሁ። ብሮኮሊም አደርጋለሁ፣ እሱንም አነስ አነስ አድርጌ ከትፈዋለሁ። ሁሉንም በዚህ መንገድ አዘጋጅቸዋለሁ። ከዛ 3 ኩባያ ሩዝ ነው የምጠቀመው። ባስማቲክ ሩዝ ነው የምጠቀመው። እና ውሃ አድርጌ ትንሽ አጥበዋለሁኝ። የተወሰነም በውሃ አድርጓለሁ። ባስማቲክ ስለሆነ በእርግጥ ውሃ ላይ ብዙ መዘብዘፍ አይፈልግም። እዚህ ጋር አሁን ይሄን እየደረሰ ነው የተወሰነ ነው የቀረው። ውሃ ጨምርና ደግሞ ከውሃው ጋር አብሮ
ቀስ እያለ ልድልድ ብሎ እንዲበስል አድርገዋለሁ። ውሃ ጨምራለሁ። የፈላ ውሃ ጨምራለሁ። መረቅ ያለው ቆንጆ ለሩዙ ማብያ የሚሆን ይሆንና አንድ ውሃ ስንጨምር ከዛ ትንሽዬ ቁንዶ በርበሬ ወይ ብላክ ፔፐር ነው የጨመርኩት። ከዛ አሁንም ትንሽ ውሃው የዚህን ያህል እስኪበስል ድረስ የዚህን ያህል እንዲሆን ነው የፈለግኩት እና ትንሽዬ አሁን ጨመር አድርቄበት ወደ ጎን አደርገው እና እዚህ ጋር ራይዙን እዚህ ጋር ሩዙን እዚህ ጋር እንዳበስለው ሌላ ጋዝ ላይ ለኩሻለሁ። እሱ ወደ እሱ ጋር አድርገውና ቀስ እያለ እንዲበስል አድርጓለሁ ሩዙ እስኪደርስ። ከዛ ለሩዙ የሚሆን ድስት እዚህ ጋር እጥዳለሁ። ዘይት እናደርጋለን። ትንሽዬ ሩዝ ላይ ዘይት ብዙ አይፈልግም። ከዛ ቃሪያዎቹን ጨምራለሁ። አትክልቶቹን አንድ ላይ መጨመር ይቻላል። ካሮቱን ትንሽ፣ ብሮኮሊ ነው ብዙ እሳት የማይፈልገው ለዛ፣ እሱን ትንሽ ቆይታ አድርጌ አደርጓለሁ። ብዙ አላቀያቸውም ሁሉንም። አሁን ደግሞ ብሮኮሊውን ትንሽ የተወሰነ እንዲህ ከተጠበሰ በኋላ ብሮኮሊውን ጨምራለሁ። ይኸው ሶልሶ እንደዚህ ደርሷል። በቃ ቆንጆ ሆኖ በስሏል። ጋዙን አጠፋዋለሁኝ ራሱ በቃ እዛው የጋለበት ላይ እንዲጨርስ ማለት ነው። ከዛ አትክልቱንም ደርሷል። በዚህ መንገድ ብዙ አላቆየውም ከሩዙ ጋርም ስለሚበስል። አሁን ሩዙን እጨምራለሁ አጥቤ እና ባስማቲክ ነው 3 ኩባያ ነው የተጠቀምኩት። እና ውሃ በጣም አይፈልግም ብዙም፣ እና 4 ብታረጉበት ጥሩ ነው። በእርግጥ እኔ 3 ከግማሽ አደረግኩበት እና ጋዙን ቀነሽ አድርጌ በደንብ እንዲበስል አድርጌዋለሁኝ። መጀመሪያ ላይ 3 ከግማሽ ነበር የተጠቀምኩት። ከዚ የተወሰነ ስለጨመርኩ 1 ላይ 4 ነው የሚሆነው። እና ባስማቲክ ሆኖ የሆነ ድቅቅ ያለ ስለሆነ በጣም ብዙ ውሃ አይፈልግም። 3 ኩባያ እና ትንሽያውን ጨምራለሁ። ጨው 1 የሻይ ማንኪያ፣ ትንሽ ውሃ አለው ግን ሳየው የተወሰነ ትንሽ ያስፈልገዋል። ትንሽ ነው የቀረው ሊያልቅና አሁንም ጠብ አረኩበት እና ለ3 ኩባያ 4 ብታረጉ ምንም አይደለም፣ ምንም አይሆንም። ይህን ይመስላል። ደርሷል፣ ውሃ መጥቷል። ጋዙን አጥፍቼዋለሁ። ከዛ ከቀዘቀዘ በኋላ የተወሰነ ወደ እንትን ላይ አቀርበዋለሁ። ድስት ነው ያለኝ እንደዚህ ክብ ነገር፣ ያው ለማቅረቢያ ነው። እንደዚህም ባይደረግ ምንም አይደለም፣ ያው ለውበት ለመስጠት ያህል ነው። ከስር እንደዚህ አድርጌ
ድስት ላይ። ከዛ ራይዙን እጨምራለሁ እና ያው ሞክራችሁት ካላወቃችሁ በዚህ መንገድ ሞክሩት፣ ትወዱታላችሁ። ስለተከታተላችሁ አመሰግናለሁ። ስራዬን ከወደዳችሁት ላይክ በማድረግ እንዲሁም አዲስ የሆናችሁ ደግሞ ሰብስክራይብ በማድረግ የቻናል የቤተሰብ እንድትሆኑ ላለሁኝ። በሌላ ቪዲዮ እስከምንገናኝ እንግዲህ መልካም ጊዜ ይሆንላችሁ። ያው በዚህ እንደዚህ ስንገለብጠው ፍርስርስ እንዳይል በደንብ ድምድም ማድረግ ይኖርብናል፣ የተወሰነ እንደዚህ የምናዘጋጅ ከሆነ ማለት ነው። ከዛ ከላይ ሶሱን የቀረውን ደግሞ አድርግና ሌላ ሩዝ ደግሞ ጨምራለሁኝ። አሁን በእርግጥ ይሄ በእንዲህ አይነት ራሴ ሆነኝ እንጂ ምግቡ ኖርማልም ሊቀርብ ይችላል። እኔው ነኝ እንደዚሁ በዚህ ቅርጽ ለምን አላውጣም ብዬ አስቤ ያረኩት። ይኸው ይህን ይመስላል። በጣም የሚያምር ለአይንም የሚማርክ አቀራረብ ነው። እንቀምሰዋለን። በጣም ነው የምትወዱት፣ ሞክሩት። ሳህን ላይ አድርጌው እንደውም ወዲያው ገልብጬው ስላረኩት ነው እንጂ የመረቅ ውሃ ምናምን ሩዙ ላይ በደንብ እየቆየ ሲሄድ በቃ ቀይ የሆኑ ሩዙ ራሱ ሶሱን ይዞት ነበር፣ ውሃው ደርሶት ማለት ነው። እና የመረቁ አሁን እንደውም ወዲያው እንደገለበጥኩት ስላረኩት ነው። ሲቆይ በጣም የሚጣፍጥ የሆነው ምርጥ ነው፣ ሞክሮት። እንዲሁም ከወደዳችሁ በድጋሜ ላይክ ማድረግ እንዳትረሱ። ላይክ በጣም ነው የሚጠቅመኝ ለእኔ እንደወደዳችሁትም አውቀው በላይክ ስለሆነ ማለት ነው። መልካም ጊዜ ይሆንላችሁ። ሰላም ሁኑልኝ።